ማህበራዊ ተጽኖዎች አንድም በቤተሰብ ሌላም ጊዜ በልጆች ላይ ፈተናን ሲፈጥር ይስተዋላል። ባለታሪካችን ሽብሬ ውሸትም ይሉንታ የፈጠረው ተጽኖ ሰለባ ከሆኑት ውስጥ አንዷ ነች። ሽብሬ በተወለደች በሶስት ዓመቷ በገጠማት የአካል ጉዳት ቆሞ ለመራመድ ተቸግራለች። ይህ ችግሯ በቤተሰብ ግራ መጋባትን ቢፈጥርም ከህክምና ይልቅ ሰው ምን ይላል በሚል ከቤት እንዳትወጣ በማድረግ ለብዙ ዓመታት ልትቆይ ችላለች። በዚህ ችግር ውስጥ ረጅም ዓመታትን ያሳለፈችው ሽብሬ እየዳህችን ቢሆን ወደ ጎዳና ትወጣለች። ፈታኙ የጎዳና ህይወት ለአንድ ዓመት እየለመነች እንድትኖር ቢያስገድዳትም ያገኘችውን ገንዘብ አጠራቅማ ቤት ለመከራየት ወሰነች። ሰውነት የብስቁልቁል ብሏል። አለባበሴ ምንም የመጨረሻ የሚያስጠላ ነበረኝ ህይወቴ ማለት ነው። ያን ሲያዩ ውይ ውይ፣ ለሷማ አይመቻትም። የለም የለም፣ እኛ የምናከራየው አጣና አልነህ እንዴ ተመንገድ ላይ ለቃቅመ የምታመጣብን ብለው እሱን የሚሰድቡትና በር ይዘጉብናል። ከዛ ደግሞ ሌላ ጋር ጠይቅለዋል፣ ይጠይቅልኛል። ተመሳሳይ ነገር ነው የሚገጥመን ማለት ነው። አለ ብለው ሲወስደኝ ሲያውኝ ወይ ለሷ ነው የለም የለም ይላሉ። እንደገና ሲያውኝ እኔም ቤት ለመከራየት ያደረገችው ሙከራ ባለመሳካቱ ያጠራቀመችውም ገንዘብ እያለቀ መጣ። የጎዳና ህይወቷም ለስድስት ዓመታት በብዙ ፈተናዎች ቀጠለ። ነገም ሌላ ቀን ነውና ነገን በተስፋ እየማተረች የነበረችው ሽብሬ በ2011 ዓ.ም ለአቅመ ደካሞች የቤት ስጦታ ሲበረከት እሷም የዚህ እድል ተጠቃሚ ሆነች። ጎዳና ቆይታ በኋላ የቀበሌ ቤት ይህንን አገኘው የነበረ ስሜት በጣም የሆነ በቃ የሆነ ብር ቆጥቤ ነበረና በቆጠኩ ብር ብርድ ልብስ ገዛው፣ ፊራሽ ምናምን ገዛው። ከዛ ትራስ ምናምን ቤቴን ዝግት አድርጌ ስተኛ በሞቀ መኝታ ላይ ብርድ ልብስ ለብሼ ምናምን ያን የነበረው መጀመሪያ ካርቶን አንጥፌ ድንጋይ ተንተርሼ፣ በዛ ላይ ደግሞ ጣይና ዝናቡ እየተፈራረቀብኝ፣ ለሊት ደግሞ የተለያየ አደጋ ተሁንታው የምንገጠመኝ መገላመጥ፣ ያን አስቤ ይህን ሳስብ እልምልም ይመስለኛል። ሽብሬ ቤቱን ካገኘች በኋላ በጎ ፈቃደኞች ባደረጉላት ድጋፍ ወጥታ እንደ ማስቲካ ሶፍት በመሸጥ ህይወቷን ቀጠለች። ራሷን ለመለወጥ የምትጥረው ሽብሬ ልጅ እያለች ከእናቷ የተማረችውን የስፌት ስራ ቤት ውስጥ ሆና መስራት ጀመረች። የእጅ ስራም እኮ በፊት እሰራ ነበር ክፍለ ሀገር ሆኜ፣ አሁንም እሱን እኮ መስራት እችላለሁ ብዬ ሀሳቡ እንደገና መጣልኝ። የልጅነት ሙያዬ ነው ይሄ። ከዛ ወደ ራሴ እየተመለስኩ ሲሄድ ተጀምሎ ወጥቼ ደግሞ ተሳሞ ተዚህ ተሶፍት ምናምን ካልኩሽ ተሱ ወጥቼ ወደዚህ ስራ ተመለስኩ። ከዛ ይሄን እየሰራው በዛው ቲክቶክ ላይ በርች ጎበዝነሽ ምናምን ሲሉኝ አንዳንድ ቪዲዮዎችንም ስለቅ ሲያበረታቱኝ አሁን ጠበቅ አድርጌ ያስኩት ማለት ነው። ስራውን በማህበራዊ ትስስር ገጾች የተመለከቱ በጎ ሰዎች የጀመረችውን የእጅ ስራ ውጤቶች እንድትሰራ የተለያዩ ድጋፎችን እንዳደረጉላት የምታነሳው ባለታሪካችን በቤቷ ሁና የተለያዩ ባህላዊ ስፌቶችን እየሰራች በማህበራዊ ትስስር ገጾች ለገበያ እያቀረበች ትገኛለች። መልካም ሰዎች ድጋፍ እያረጉልኝ ነው። እንደገና ደግሞ በቻርጅ የሚሰራ ሞተር ሳይክል ቲክቶክ ላይ አንቺ ጀግና ሴት ነሽ በርቺ፣ ያን ሁሉ ታሪክ አሳልፈሽ አሁን ደግሞ እዚህ ደርሰሻል፣ ስለዚህ አንቺ መበረታታት አለብሽ ብለው ያሳለፍኩትም ታሪክ አጠራ አድርጌ ነግሬያቸው የሆነ ሳይክል ነገር ገዝተውልኝ ተውልቸሩ። በተጨማሪ እዚህ አሁን ይሄኛው የዳቦ ማስቀመጫ አነስ ያለ ነው። ያኛው ደግሞ የእንጀራም ይሆናል፣ ለዋስ ምጣድ እንጀራ ማስቀመጫ ይሆናል ይሄኛው። ይህኛው ደግሞ ቡና ጠገብ የፈንዲሻ ማስቀመጫ። ይሄ ደግሞ የጣባ ክዳኖች፣ የተለያዩ የጣባ ክዳኖች ናቸው እነዚህ። ይሄ ደግሞ የፈንዲሻ ማቅረቢያ የቡና ቁርስ። አሁን ላይ ከማህበራዊ ትስስር ገጾች በተጨማሪ በተከራየችው አነስተኛ የመሸጫ ሱቅ ውስጥም የምትሰራቸውን የእጅ ስራዎች ለገበያ ታቀርባለች። በዚህም ተመጣጣኝ ገቢንም በማግኘት ራሷን እያስተዳደረች ትገኛለች። በብዙ ፈተናዎች ያለፈችው ሽብሬ አካል ጉዳተኝነት የትኛውንም ስራ ከመስራት እንደማይገድብ ታነሳለች። አካል ጉዳተኝነት ደግሞ ነገሮች ትንሽ ተስፋ ቢያስቆርጡም ግን አለመቁረጥ ነው። ተስፋ አለመቁረጥ ነው። ተመስራት አይከለክልም። ይኸው እኔ እየሰራው ነው። መራመድ አልችልም ቆሜ፣ ግን ይኸው እየሰራው ነው ያለሁት አሁን ላይ።